ሄሎ ጤና ይስጥልኝ እንዴት ነሽ እንዴት ነህ በድጋሚ ወደ ዩቲዩብ ቻናሌ ስለመጣሽ አመሰግናለሁ አንተ አንቺ ምለው ያው ቀጥታ ግንኙነት ቀለል ያደርጋል ኮንቨርሴሽናችንን በሚል ነው ምክንያቱም በአንድ ጊዜ የሚያየኝ አንድ ሰው ነው ወይ ወንድ ነው ወይ ሴት ነው በሚል ነው አንተ አንቺ ምለው ደግሞ ያው ወንድም ወይ እህት ቢበዛም አባት ቢሆን ነው አባት ደግሞ አንተ አይባልም ስለዚህ እንደማይከፋሽ ወይም እናትም ብትሆኚ እንደማይከፋሽ አስባለሁ እድሜ ብዙ ቦታ የለውም ለመማር ዕውቀትን ለማዳበር በተረፈ ዛሬ በዚህ ቪዲዮ የማየው ጠቅለል ያለ የዚህ ጆርናሊዝም ኮርስ ጀመርኩት አሁን በቅርብ ስለሱ ኦቨርቪውን ምን ያህል ምንድናቸው ኮርሶች ውስጥ የሚካተቱት በምን ያህል ጊዜ ልንጨርሳቸው እንችላለን የሚለውን ምን ያህል ቪዲዮዎች ይኖሩናል አንድ ጋዜጠኛ መሆን የሚፈልግ የተመዘገባችሁት በተለይ ኮርሱ ምን ያህል ጊዜ ይወስድባችኋል የሚለውን ጠቅለል ያለና ምን ያህል ቪዲዮዎችን በምን ቶፒክ ዙሪያ ከቨር እናደርጋለን የሚለውን ጠቅላላ ጄነራል ኦቨርቪው እንደ ኮርስ አውትላይን ልታዩት ትችላላችሁ እሱን ዲስክራይብ ለማድረግ ነው ለመግለጽ ነው ጠቅለል ያለውን ስናየው በመጀመሪያ በሚቀጥሉት የመጀመሪያዎቹ ቪዲዮዎች ውስጥ የምናየው ስለ ቤዚክ ፕሪንሲፕል የጀመርኩት አለ የጆርናሊዝም ቤዚክ ፕሪንሲፕል የጋዜጠኛው መሰረታዊ መርሆች ላይ የጀመርኩት አለ እሱን እንጨርሳለን በሁለት የሚቀጥሉት ቪዲዮዎች ጨርሳለሁ ብዬ አስባለሁ በአንድ ወይ በሁለት ምክንያቱም ኦሬዲ ኢንዲፔንደንስን ጀምሬያለሁ ሌላው ከቨር የምናደርገው ቶፒክ ምንድነው የሚዲያ አይነቶችን እናያለን የሚዲያ አይነቶችን ስንል ምን አይነት ሚዲያ አውትሌቶች አሉ የሚለው ላይ ትንሽ እናወራለን እና ለየትኛው ሚዲያ ፊት እንደምታደርግ ፍላጎት እንዳለሽ መንገድ የምትለይበት ሊሆን ይችላል ስለ ሁሉም አድቫንቴጅ እና ዲስአድቫንቴጅ ብሪፍሊ የምናይበት ቢያንስ አንድ ቪዲዮ ይኖረናል ማለት ነው የ10 ደቂቃ ወይ ቢበዛ 15 ደቂቃ ቪዲዮ ሌላው የሚዲያ ኮምፖነንት ናቸው አውትፑትስ እነሱ እነ ኒውስ እነ ፊቸር እነ ኦፒኒየን እነ ፕሮግራምስ በብሮድካስት ሲሆን ደግሞ ዶክመንተሪ እንደዚህ የሚሉት ላይ እነሱንም እናያለን ምንድናቸው እነዚህ የሚለውንና ከዛው ጋር አያይዘን በተለይ ኒውስ ላይ ፎከስ አድርገን በኒውስ ላይ አንድ ቪዲዮ ይኖረናል how to write a news ዜናን እንዴት እንጽፋለን ዜና የሚያሰኙት ነገሮች ምንድናቸው የሚሉትን ነገሮች አካተን በምሳሌ የተደገፈ የምናይበት ሴሽን ይኖራል ማለት ነው ሌላው ፊቸር ስቶሪ የሚባለው ነው ፊቸር ስቶሪ እንደ ልቦለድ አድርጎ እውነቶችን የማቅረቢያ ዘዴ ነው በጽሁፍም ሊሆን ይችላል ይሄ በቴሌቪዥንም ሲሆን ወይ በሬዲዮ ሲሆን በትረካ መልክ ሊሆን ይችላል ነገር ግን እዛው ውስጥ የሚካተቱት እውነቶች ናቸው ልቦለድ አይደለም ግን አቀራረቡ ያጭር ልቦለድ አይነት ስለሆነ ፊቸር ስቶሪ የሚባል ፎርማት አለው ሰዎች ሪላክስ ሆነው የሚያነቡት ነው ብዙ ጊዜ ረዘም ይላል ከዜና ስለሱም ትንሽ እናወራለን ምሳሌዎችም ስላሉ የኔም የሌሎች ጓደኞችም በተለይ ለውጭ ሚዲያ ለእንደዚህ ለአልጀዚራ ለኤፒ የሚሰሩ ወዳጆች ለሺንዋ ባለፈው ያስተዋወቅኳችሁ እንዲሁም ሌሎችም የተለያየ ሮይተርስ እንደዚህ የሚሰሩ ልጆች አሉ የኛው ጓደኞች ኢትዮጵያውያን የሆኑ እነሱ የሰሯቸውን እንደዚህ ስራዎች እንደምሳሌ ያነሳን እናያለን ለዛው መሰረት ኤክሰርሳይሶችን እንሰራለን ሌላው የምናየው የሚዲያ ኮንቴንት ኦፒኒየን እና ኤዲቶሪያል የሚባል ነገር አለ እነሱንም እናያለን ይሄ ደግሞ ነፃ ሐሳብ ጋዜጠኛው እንደማንኛውም ዜጋ የሚያሸራሽበት የሚጽፍበት በጣም ፍሪ ሆኖ የራሱን ሐሳብ ግን ግልጽ ባለ መልኩ የራሱ የግል ሐሳብ መሆኑን ስሙ ገልጾ በደንብ እንዴት እንደሚጽፍና ኤዲቶሪያል የሚባለው ደግሞ የሚዲያው በራሱ የራሱን
አቋም የሚያንጸባርቅበት ክፍል ነው እሱንም ትንሽ በትንሹ እናያለን ለምሳሌ ቪኦኤ ሰምታችሁ የምታውቁ ከሆነ ይህ የአሜሪካን መንግስት የሚያንጸባርቅ ነው የሚል አንድ ኤዲቶሪያል ነገር አለ ብዙ ጊዜ የሚያቀርቡት እሱ አይነት ማለት ነው የሚዲያውን ባለቤት ኢንትረስት እና አቋም በየጉዳዮቹ ላይ በአንድ ጉዳይ ላይ አት ታይም የሚያቀርቡበት ኤዲቶሪያል ወይም ኦፒኒየን እና ኤዲቶሪያል የሚባሉ ሴሽኖች ኦፒኒየን የማንኛውም ግለሰብ ይሆናል የጋዜጠኛውም ሊሆን ይችላል ነፃ ሐሳብ ነው ስለሱ አጻጻፍ ትንሽ የምናወራው ነገር ይኖራል በአንድ ቪዲዮ ላይ ሁለቱን አጠቃለን እንሰራለን ብዬ አስባለሁ ሌላው የኢንተርቪው ቴክኒክስ እና ቲፕስ ናቸው ኢንተርቪው አንድ የሶርስ ማግኛ ሜካኒዝም ነው ሶርስ ሲባል የወሬዎቻችን ምንጭ ማለት ነው የዜናዎቻችን ምንጭ አንዱ ኢንተርቪው ነው ሰዎችን ኢንተርቪው እናደርጋለን ግን ለዛ ለኢንተርቪው ቴክኒኮች እና ቲፖች አሉ ጥሩ ኢንተርቪው ለማድረግ እና የሚፈልገው መረጃ ከዛ ሰው ለማግኘት ቲፖች እና ቴክኒኮች አሉ እነዚህ ሁሉ በሃንዳውት የተደገፉ ናቸው ቪዲዮዎቹ በቅርበት በመሳሌ እንደዚህ የሚያወራቸው ነገሮች ይኖራሉ at the same time ቤዚክ ፕሪንሲፕሉ ደግሞ ለየትኛውም ኢንተርናሽናል ሚዲያ የሚሆኑ ቲፖች አሉ በእንግሊዝኛ እነሱ ሰመራይዝ አያረኩኝ ኢሜል አደርግላችኋለሁ እሱ አንድ ፓርት ነው የምናየው ኢንተርቪው ቲፕስ ኤንድ ቴክኒክስ ሌላው እንዴት ነው ለሚዲያ ለሎካል ሚዲያ ይሁን ለኢንተርናሽናል ሚዲያ በዚህ ዙሪያ ዜና ለሰራ አስቤያለሁ በዚህ ዙሪያ ፊቸር ስቶሪ ወይም አቀርብ ያለ ጽሁፍ መጻፍ ፈልጋለሁ ብለን ፕሮፖዝ እናደርገው ፕሮፖዝ ኢን ሴንስ ልክ ያን ኤዲተር የዛን ሚዲያ ኤዲተር በሚያማልል መልኩ የሚጻፈው ነገር ምን ጥቅም እንዳለው ገልጸን ከዛ ጽሁፍ ምን ኮምፖነንቶቹን እንደምናካትት ገልጸን ፕሮፖዝ የምናደርግበት ለኤዲተሩ የምናቀርብበት ነው እሱ ፎርማት አለው ቤዚክ ፎርማት ለምንድን ነው ያንን ዜና የምንሰራው እንገልጻለን እንዴት ነው መስራት ያሰብነው ማን ነው ኢንተርቪው ማድረግ ያሰብነው ምን አይነት ፋክቶች እዛ ውስጥ ለማካተት አስበና እንደሚሉትን ቤዚክ ፎርማት አለው እሱም ላይ ብሪፍ ነገርና ምሳሌዎች እንደዚሁ ከተዘጋጀ ሃንዳውት ጋር ሼር ማድረግበት ነው ሌላው አይዲያ የዜና ወይም የአንድ ጽሁፍ ስለ አንድ ነገር ለመጻፍ እንዴት ነው ሐሳብ መጀመሪያ የምናመለጨው ብሬንስቶርሚንግ ሴሽን የሚባላል እንዴት ነው ስለ ዛሬ ስለምን ልስራ ብለን ቁጭ ብለን እርሳስና ስክሪፕቶ ይዘን እርሳስና ወረቀት ይዘን ቁጭ ብለን እንዴት ነው ሐሳቦችን ዛሬ ስለሆነ ነገር ልጻፍ ብለን የምናወጣው ስለሱ እናወራለን ብሬንስቶርሚንግ ይባላል ከምናየው ነገር ተነስተን ለምሳሌ መኪና እናያለን አይደል ስለ መኪና ብለን መኪናን ጽፈን ደግሞ እያንዳንዱ ፓርት መኪና አለ እሱንም ዙሪያውን ብሬንስቶርም ያደርገን እንጽፋለን መስታወት አለ ጎማው አለ የመሳሰሉት ነገሮች አሉ እያንዳንዱን ወረቀት ላይ በርሳስ እናሰፍርና ስለ መኪና ምን መጻፍ ይችላል ተላላለ ለምሳሌ የኢምፖርቱ ላይ ስለናወራ እንችላለን ስለ አሮጌ መኪና ማውራት እንችላለን ስለ አዲስ መኪና ማውራት እንችላለን ስለ መኪና አሴምብሊ ማውራት እንችላለን እሱን ከለየን ደግሞ ለዛም የሆኑ ሶርሶች የወሬ ምንጮቻችን ምንድናቸው የከስተምስ ኢምፖርት ዳታ ነው ወይስ የሰዎች ኢንተርቪው ነው የአስመጪዎች ኢንተርቪው መካተት አለበት እነዚህ ሁሉ የምናይበት ቤዚክ ብሬንስቶርሚንግ እንዴት እንደምናደርግ በቀላሉ እሱን የምናይበት አንድ የቪዲዮ ሴሽን ይኖራል ማለት ነው ሌላው ጀነራል ጋይድላይንስ ይኖረናል ልክ እንደ የጋዜጠኛው ማኑዋል አይነት ጋይድላይን ከተመረጡ ሚዲያ አውትሌቶች የሚወስዳቸው ይኖራሉ እሱ ሼር አደርጋቸዋለሁ ሁሉ ጊዜ ማንረሳው ተቀለል ያለ ማለት ነው ፕሪንሲፕሎቹን አካቶ ሌላው መርሳት የሌለብን ሁሉ ጊዜ ማስታወስ ያሉብን ነገር አካቶ ጀነራል ጋይድላይንስ ሼር አደርጋቸዋለሁ በተረፈ ቢያንስ በነዛ ፕሪንሲፕሎችና እንዴት ወደ ሚዲያ እንደገቡ ኤክስፒሪየንሳቸውን በአጭሩ ሼር የሚያደርጉበት
ጓደኞቼ በተለይ ለውጭ ሚዲያ እየሰሩ ያሉት ምክንያቱም እናንተን የምጠብቀው አሁን በኢንተርናሽናል ሚዲያ ስታንዳርድ ቤዚክ ፕሪንሲፕሉን ይዛችሁ እዛ ያያሰባችሁ ትልቁን እንድትጀምሩ ነው ኦፍ ኮርስ ከሎካል እንጀምር እንችላለን ስራ ሲሰሩ ለምሳሌ የኛ ዌብሳይት ሎካልም ቢሆን ለኢንተርናሽናል ኦዲየንስ ነው በእንግሊዝኛ ስለምንሰራው ማለት ነው ግን ትልቅ ቪዥን ኖሯችሁ እንድትንቀሳቀሱ እነሱ ኢንስፓየር እንዲያደርጓችሁ ስለምፈልግ እንዴት ጀመርከው ብለን እንዴት ጀመርሽው ይያልኩኝ አጠራጣር ያሉ ቪዲዮዎች እናንተን የሚያበረታታ ይኖረናል ቢያንስ 1 4 5 የነሱን ቪዲዮ ሊኖር ይችላል አጠራጣር ያለ ከዛ ውጪ ወደ ስራ ነው የምንገባው አሳይመንቶች ፐብሊሽ የሚሆኑ ከምሳሌዎቹ ከኤክሰርሳይዞቹ በኋላ በትክክል ፐብሊሽ የምናደርጋቸው አሳይመንቶች ይኖራሉ ስለ ፎቶና ስለ ኢሜጅ ትንሽ የምናወራበትም ሴሽን ይኖራል ምክንያቱም እሱም አንድ የሚዲያ ኮምፖነንት ነው ስለ ፎቶና ቪዲዮ የነሱ ኤቲክስ ላይ ትንሽ የምናወራበት ይኖራል በአጠቃላይ ግን ከ10 እስከ 15 አጫጭር ቪዲዮዎች ፖስት ለማድረግ አስባለሁ ይሄንን ጨምሮ ማለት ነው ስለዚህ ለዛሬ ኢንትሮዳክሽኑ ጠቅላላ የቤዚክ ጆርናሊዝም ትሬኒንግ ለኢትዮጵያውያን ብዬ ያዘጋጀሁት ሌሰን ፕላኑ ይሄንን ይመስላል ጥያቄ ካላችሁ ወደፊት ደግሞ ያያየን እንደሁኔታው የምናካትተው ነገር ሊኖር ይችላል በተረፈ ያው እንደነገርኳችሁ የስራሽን ይስጥሽ ነው መሰናበታችሁ ዛሬ እንግዲህ የስራችሁን ይስጣችሁ በስራ ነውና ሰዎች የሚለወጡት በስራ በተለይ ጆርናሊዝም ደግሞ በፕራክቲስ ነው በመስራት ነው ደጋግሞ በመስራት ነው ውስጥ ያለውን ፖቴንሻል የምናወጣበት it's all about skill skill ነው skill ደግሞ ደጋግመን ስንሰራው ነው የሚመጣው ሶሻል ሳይንስ ነው ጆርናሊዝም ሶሻል ሳይንስ ስለሆነ የግድ ፕሪንሲፕሉ ላይ ስቲክ አናረግም በጣም ፍሌክሲብል የምንሆንባቸው ሁኔታዎች ይኖራሉ እሱን ኤክሰርሳይዝ ባደረግን ቁጥር ጥሩ ጸሐፊ ጥሩ ጋዜጠኛ ማንሆንበት ምንም ምክንያት የለም የስራሽን ይስጥሽ ዛሬ ጨርሻለሁ አመሰግናለሁ